ون ودن نفس قدسن حد أملاخ آمين كبرن مسجانا نبيار هير أملاخ يبصحيه تخل زغل أملاخ تنمهار سلل دلينا تنزيلنا في نقابة قوي يخوين النامو وتزهبنا رحلات ثلاثة سلساني إتغن فريلو منفس قدس يدقفنا التي نعلم عدد السرعة الله تأخذ المسكان عن الصحية حيثنا يو سلنا رأسي في سامنا المعرف نحكي بفقري تزارب به زبل كوينو حتي أحد الرئيس تهيدنا كابت رئيستي كن المكورو كن اللامامدو زلنا المانريو زلنا لسان كذيبا حوية يمس أبزي إن خالقات كن هنز مراخي بزخانة أمان بزخانة الزرار باخن الزارب كن كألم أنتي كن اللامامدو زلنا أتي لسان كذيبا كلوانا مأنتي كن الله ما مدى زلنا أبها هلالنا نريئو زلنا أبزي حدا فسامون ودعاوي ويكا رجس أنيا كون زلن كالوات نريئنا نيرنا إذي نحا أن كورب مدبخ آخر مدبار حتي نايلو معتي كالكن عطينا أبزي حدا فسامون كم زرعنا يو بزعبا نحدث من جيجو أخ نزارب وخلنا رجوز النفلطة خون كم زلو شلقي زلنا مرتع زلو نجر مخانو كان الرقادر تنك اللي قبع النايف مخنياتو شلق زي بلنا بتباهلي بسامي ايو بزبل نجر نحدثت جيجينيا جيرنا ويكا جيجا أخنا رئيو لنا نحسد كنا حيكونا مخنياتو رقوز زي كونا نجار نتحد نبلا لنا نحنا أبوتا عرقتي ويكا أغنعتي زي كونا سي ناي حاشت وري النافس بخينا إنا خنركز لذي نتنبلو شبقي ويكا مرتع أخن زلو رقوز أنيا ودعنا نجار مخانو خنا الرقاز يقبع أنا إلنا نيرنا مسؤول إن خين الجاجة ذكاء لنا كلش عارف نقدر مثل لاي أبى بهاه لنا نتيجة جمرو قلت كن حبر كلنا نسخة وين السخي كل جزي خمسة تجربي كل جزي خمسة أبرك كل جزي خمسة مثل لاي إتو كل جزي يقول أقل لي أقل حدا جنيا وتسيت يا مثل شو نزخنا حدا شخص كل جزي جنيا خاطر ولا خلاص على حد نجر كن كم زي بلو إذا سمع سلزخنة أبد رأى ما قالتنا أب نوصهم نتكلم لهم حرجة كنت إنك كم جد بعنا لنا رينا لنا نأتي وتن لما فتام نلسى جبرنا يبت أينا خن مركز كم جد بعنا خا نأتي نسوز بلو نسو تردي وزلو نحن نقول زلنا كاو ومت أبرع كموسدمو نتزولو كم ودو وسيدنا ذي كونسي كاتحينا يوزمت أناون وينتي حالة تشبوت بسمعنا يون بمجنزة كنزارة كم زكبعنا إلنا رئينا ميرنا كاو مؤتال أبرع أنايو نتي أنزبل كال زوما ملو حسابا كان الزوتر عبد أمانة زعبا رأسنا نبوه حبريتا نزس أينا إينا ويت أم مبالت راح زي كونس نحناون كومو عينات يقافت إينا من بعدنا نحناون أب كومو عينات رديئت ويحقز ناي كالوقت برديئت عملا ناي مقنع نجر رخيبنا ندحركينا قبل حجي أنا أكم زعينت كم أبزور ذن أواسي بحواتي كم زجرا مسمخروني ويمسمعدني ويمسد زرارابني كم زبالة سبقوت في ترخيبنا لنا إلنا نتي نايك على تطاق أمانا كل ساعة عوات عواتي
ካብ ምዃን ክንቁጠር ፅቡቅ ምዃኑ ርኢና ነርና። እቲ ሳልሳይ ዝረኣናዮ ከዓ ንመፅሓፍ ቅዱስ ብጥንቃቐ ክንጥቀመሉ ከም ዝግባአና ብፍላይ ጥቕስታት ጠቒስና ክንዛረብ ከለና ነቲ ጥቕሲ ንዓና ናብ ዝጥዕመና ናብቲ ክንብሎ ንደሊ ከይንጥቀመሉ ክንጥንቀቕ። እንታይ ደኣ እቲ ቃል ኣምላኽ ንጥቀመሉ ዘለና ጥቕሲ ነቲ ተፃሒፍዎ ዘሎ ዕላማ፣ ምክንያቱ እዚ ቃል ኣምላኽ እዚ ተፃሒፍልና ዘሎ ኣብ መፅሓፍ ቅዱስ ሂወትና ንኸነቕናዓሉ፣ ንኽንህነፀሉ፣ ንዕኡ ብምፍላጥን ብምእዛዝን ብኡኡ ብምኻድን ከዓ ሂወትና ብምምራሕን ከዓ ነቲ ዘለኣለማዊ ሂወት ንምውራስ ክንበቕዓሉ ስለ ዝኾነ ነዚ ቃል እዚ ከምቲ ጎይታ እኳ ትእዛዝ ኣቦ ይፍፅም ኣለኹ ንሱ ዝበለ ኒአ ዝገብር ዝበሎ ንሕና እውን ነዚ ቃል እዚ ክንብሎ ክንገብሮ ክንጥቀመሉ ከለና ነቲ ተፃሒፍዎ ዘሎ ዕላማ እሞ ከዓ ኣብቲ ምቕናዕ ብግቡእ ክንጥቀመሉ ከም ዝግባአና ንሰባት ክንሰብረሉ ክንወቕዓሉ ክንጎጥየሉ ዘይኮነሲ ንምቕናዕ ንሰባት ናብ ድሕነት ንምምፃእ ልክዕ ከምቲ ኣብ ኤፌሶን 29 ተፃሒፍ ምዕራፍ 4 ፍቅዲ 29 ተፃሒፍልና ዘሎ ነቲ ብፃይና ወይ ነቲ ነዘራርቦ ዘለና ሃናፂ ብዝኾነ መንገዲ ንበረኸት ብዝኸውን መንገዲ ሰናይ ነገር ሰናይ ፍረ ክርከቦ ብዝኽእል መንገዲ ክንብሎ ከም ዝግባአና ኩሉ ግዜ ካብ ኣፍና እውን ዘይጠቅም ነገር ከይወፅእ ክንጥንቀቕ ይግባአና እዩ። ስለዚ ንመፅሓፍ ቅዱስ ክንጥቀም ጥቕሱ ክንጥቀም ከለና ኩሉ ግዜ ነዚ ነገር እዚ ክንሓስብ ፅቡቅ እዩ። ነቲ ጥቕሲ ካብቲ ዝተፃሓፈሉ ዕላማ ወፃኢ ከይንጥቀመሉ ክንጥንቀቕ ይግባአና ኢልና ዝከኣል እንተኮይኑ ከዓ ነቲ ንጥቀመሉ ዘለና ጥቕሲ እቲ ብፃይና ከንብቦ ሞ ወይ ካብ ፀይትና ከተንብቦ ሞ እንታይ ከም ዝተረድኦም ካብኡ ንሶም ክገልፁልና ክንሓትት ፅቡቅ ምዃኑ ርኢና ነርና። ራብዓይን ናይ መጨረሻ ናብቲ መጥበቲ ዝረኣናዮ ከዓ መዓስ ከም እተቋርፅ ምፍላጥ እዩ። እቲ ምሳኻ ዝዛረብ ዘሎ ሰብ በቲ ኣዘራርባና ፅቡቅ ዘይስምዖ ነገር ስምዒታት እንድሕር ኢናሉ ወይ ናይ ገፁ ድዩ ወይ ናይ ኩነታት ኣካላዊ መግለፂ ካብኡ እንድሕር ኢና ሲ ስቕ ኢልና እንተዘይቀፀልና ተመራፂ እንታይ ደኣ ከም ትቀድም ኣቢልና ዝተምሃርናዮ ምሹእ ግዜን ፅቡቅ ኩነታትን እቲ ነዛርቦ ዘለና ሰብ እውን ባሂልዎ ክሰምዓና ኣብ ዝደልየሉ እዋን ክንዛረብ ከም ዝግባአና ርኢና ነርና። ግን ብፍላይ ኣብ ገለገለ ተግሳጽ ዘድልዮ ነገር እንድሕር ኮይኑ እሞ ከዓ እቲ ሰብ ካብቲ ቤተ ክርስትያን እትብለና ናይ ዲስፕሊን ስጉምቲ ወፃኢ ክኸይድ ኢሉ ንዘምፅኦ ምዕልባጥ ግን ስቕ ኢልና ክንሪኦ ከም ዘይግባእ እቲ ሰብ ንጹር መፅሓፍ ቅዱሳዊ መጠንቀቕታን ስምዕታን ንዘይምስማዕ ክቃወም ከሎ እዚ ግን ስቕ ኢልና ከነቋርፆ ከም ዘይግባአና እውን ርኢና ነርና። ነዚ ንክንገብር እግዚኣብሔር ኣምላኽ መንፈስ ቅዱስ ይደግፈና። ሎሚ እንሪኦ ርእስቲ ከም ፍቓድ ኣምላኽ ርኢቶ ሕተት ዝብል እዩ። እቲ ርኢቶ ምሕታት ንምንታይ እዩ ዝጠቅም እንድሕሪ ኢልና ኩሉ ግዜ ካብ ሓደ ርእሲ ሲ ክልተ ርእሲ ዝበለፀ ሓሳብ ክሓስቡ ይኽእሉ እዮም። ክልተ ነገር ክጋጮ ከሎ ዝፈጥሮ ምብልላሕ ኣሎ። ካራ ምስ ካራ ኣጋጪና ወይ ምስ ነብረት ኣጋጪና ከም ንስሕሎ ኩሉ ምስ እቲ ናይ ሰብ ርእቶ ሓቲትና እውን ክንረኽቦ ንኽእል ብሉፅ ሓሳብ ክህሉ ይኽእል ምዃኑ ክንሓስብ ፅቡቅ እዩ ምስ
ሓደ ሰብ ክንዛረብ ከለና ሓደ ካብቶም ቀንዲ ሸርተታት ዝኸውን ዕላማ ወይ ከዓ ምስ ውፅኢት ከም ዝተሳነየ ንምርግጋፅ ከዓ ይሕግዘና እዩ። እቲ ርእቶ ናይቲ ሰብ ክንሓትት ከለና እሞ ከዓ ነቲ ሒዝናዮ ዝመፃና ነቲ ኣብ ርእስና ዘሎ ነቲ ከነማዛዝኖ ዘለና ነገር እንድሕር ናይቲ ሰብ ርእቶ እውን ንዕኡ ዝድግፍ ዝድርዕ ርእቶ ኮይኑ እንታይ ክኸውን ኣሎ ናይቲ ክንረክቦ ዘሊና ዘለና ውፅኢት ነቲ ዕላማ ዳርጋ ናብቲ ዝተደለየ ውፅኢት ከብፅሖ ዝኽእል ደረጃ በፂሑ ከም ዘሎ ወይ ተሳኒ ከም ዘሎ ከነረጋግፅ ንኽእል ኢና። ብካልእ ኣዘራርባ እቲ ክትብሎ ዘለካ ናብቲ ትዛረቦ ዘለካ ሰብ ሙሉእ ብምሉእን ብትክክልን ምትሕልላፉ ምርግጋፅ ማለት እዩ። ነቲ ክንብሎ ዝፀናሕና ከምቲ ክርድኦ ዘለዎ ተረዲእዎ ምኳኑ ከነረጋግፅሲ ክንሓትት ይግባአና እዩ። ኣብቲ ንሓተሉ እዋን ከዓ ናቱ ርእቶ እውን ነቲ ዝሰምዖ ጥራሕ ዘይኮነስ ብፍላይ ነቲ ግርጭት ምፍታሕ ስለዝኮነ እቲ ቀንዲ ኣብ ርእስትና ንዕኡ ኣብ ምፍታሕ ከ እንታይ እዩ ርእቱ እውን እንታይ ተተገብረ ሓይሽ ይብል ንሱ እውን ሓሳብ ምእካብ ሓናፂ እዩ። እቲ ሰብ ብንፁር ወይ ብምዝማድ ወይ ድማ ምስቲ ትብሎ ብምስማዕ እንተመሊስልካ እቲ ሰብ ንመልእኽትካ ይርድኦ ወይ ከዓ ኣይርድኦን ምህላው ፅቡቅ ስእሊ ክህበካ ይኽእል። ብፍላይ ካብቲ ንብሎ ዘለና ወፃኢ እንድሕር ከይዱ ኣክንዲ ተዛሪብናዮስ ዘይሰምዓና ኢልና እንሓስብ ከምቲ ክርዳኣና ዝደለና እዩ። ከም ዘይተረዳኣና ተረዲእና ነቲ ኣባሃህላና ክንቅይሮ ልክዕ ከም ትቀድም ኣቢልና ዝረኣናዮ ናቱ ሓሳባት ክንሓትት ከለና ነቲ ቃል ብትክክል ኣይተረድኦን ኣሎ ማለት እዩ። ስለዚ ነቲ ብትክክል ዘይተረድኦ ዘሎ ብትክክል ክርዳኣና ክኽእል ምእንቲ እንታይ ክንገብር ይግባኣልና? ክንደግመሉ። ምስ ደገምናሉ እውን ስቕ ኢልና ክንሓልፎ ጥራሕ ደጊመሉ እየ ኢልና ክንሓልፎ ዘይኮነሲ ናይቲ ዝደገምናሉ እውን ከምቲ ክርዳኣና ዝደለናዮ ተረዲእና ምህላው ምሕታት ኣገዳሲ እዩ። ከምኡ ምስ ንገብር ጥራሕ ከዓ ነቲ ውፅኢት ናይቲ ንገብሮ ዘለና ምዝርራብ ክንረክብ እንኽእል። ነዚም ክንገብር እግዚኣብሔር ኣምላኽ ይደግፈና። ከምቲ ቀድም ኣቢልና ርእናዮ ዝነበርና ብጌጋ ከም ዘይርዳእካ ጌርካ ብንፁር ምዝርራብ ኢልና ርእና ነርና። ብጌጋ ይርዳእና ምህላውን ዘይምህላውን እንፈልጥ መዓሲ ሕጂ ርእቶ ክንሓትት ከለና እዩ። ርእቶ ሓቲትናዮ እቲ ዝብሎ ካብቲ ዝበልናዮ ወፃኢ እንድሕር ኮይኑ ብጌጋ ተረዲእና ኣሎ ማለት እዩ። ስለዚ ብጌጋ ንኸይርዳእና ሓሲብና ነቲ ዝበለና ከዓ ማለትና እንታይ ምኳኑ ደጊምና ኣነፂርና ክንሕብር ሽዑ እውን እንተኾነ ምስ ደገምናሉ እውን ምርድኡን ዘይምርድኡን ርእቶ ምሕታት ኣገዳሲ እዩ። ምክንያቱ ንዘይ ኣብ ዝተፈላለየ ርድኢት እናሃለካ ምዝርራብ ውፅኢት ኣየምፅእን። ምክንያቱ እቲ ሓደ ብፀጋም ዝተረድኦ እቲ ሓደ ብየማን ዝተረድኦ ሲ ክልተ ነናቱ ጫፍ ሒዙ ዝኸይድ መንገዲ ስለ ዝኮነ ናብ ሓደ ሓሳብ ከተምፅኦ ናብ ሓደ ርድኢት ከተምፅኦ እንድሕር ኮይኑ ግን ኣትሊስት ነቲ ዝበሃል ዘሎ ከምቲ ተባሂልዎ ዘሎ ምርድኡ ወይ ምስምዑ ምርግጋፅ ፅቡቅ እዩ። ኣብ ዝበዝሕ ኣጋጣሚታት ግን እቶም ዝተዛረብካዮም ቃላ ካብቲ ሰማዒካ እንታይ ዓይነት ፅልዋ ከም ዘሕደሩ ምፍላጥ ኣፀጋሚ እዩ። ምክንያቱ ነቲ ዝብሎ ቃላት ሰምዖ ትኽእል ኢኻ ብቃል ብቃል እውን ነቲ ዝበልካዮ ከምቲ ዝበልካዮ ሰብ ክደግመልካ ይኽእል ይኸውን እዩ። ብፍላይ ፅቡቅ ናይ መሓዝ ክእለት ዘለዎ ሰብ እንድሕር ኮይኑ ግን ከምኡ ገይሩ ስለ ዝመለሰሲ ነቲ ኣብ ውሽጡ ፈጢርዎ ዘሎ ፅልዋ ክትርድኦ ግን ኣሸጋሪ እዩ። ምክንያቱ ንሕና ሰባት ኢና ካብቲ ግብረ መልሲ ጥራሕ ኢና ክንመዝን እንኽእል እምበር
እቲ ኣብ ውሽጢ ዘሎ ነገር ክምርምር ዝኽእል ኣምላኽ ጥራሕ ስለ ዝኾነ፣ ስለዚ ሓደ ሓደ ግዜ እቲ ሰሚዕካ ርኢትኡ ክህበካ ምሕታት ኣገዳሲ እዩ። ከምኡ ክትገብረሉ ትኽእል ገለገለ መንገድታት ከዓ ኣለው። ነዞም ኣብነታት እዚኦም ክንጥቀም ወይ ከዓ ከምዚ ዓይነት ሕቶታት እንዳሓተትና ክንጥቀመሉ ሓጋዚ ይኸውን እዩ። ተቀዳማይ ከም ዝግባእ ከም ዝገለፅክዎ እርግፀኛ ይኮንኩን እሞ ብዛዕባ እዚ ዝበልክዎ ዘለካ ርኢቶ ዶ መሃብካኒ ኢልና ክንሓቶ ፅቡቅ እዩ። ኣደናጊረካ ዶ ኸውን ወይስ ኣነፂረልካ ዶ ኸውን ኢልና ክንሓትት፣ እንድሕር ዘይነፂርሉ እንታይ ማለትካ እዩ? ኣይነፀረለይን ክብለና እዩ። ብጌጋ ከምዘይርዳአና ጌርና ከዓ ብንፁር ክንዛረብ ወይ ከዓ ክንደግም ፅቡቅ እዩ። እቲ ሳልሳይ ንእስ ነጥቢ ብዛዕባ እቲ ኣኼባ እንታይ ትሓስብ ኣለካ? ምናልባት ዝተወጠነ ሓደ ነገር እንድሕር ሃሊ ኮይኑ ብዛዕባኡ ብዛዕባ እቲ ክግበር ዘለዎ ርክብ እዩ፣ ብዛዕባ ህሉ ዘህልዎ ዝግብኦ ምዝርዛብ እዩ፣ እንታይ ትሓስብ ኢልና ሓሳብ ምሕታት ወይ ሓሳባ ምሕታት ሓጋዚ እዩ። ሓሳባተይ ፅቡቅ ገይረ ዶ ገሊፀልካ ክኸውን ወይ ሓሳባተይ ፅቡቅ ዶ ገይረ ገሊፀል ክኸውን ኢልና ክንውከስ፣ እዚ እውን ደጋፊ እዩ። ካብቲ ዝተዛረብክዎ ምስየናይ ተሰማማዕ ምስየናይ ከ ኣይተሰማማዕን ኢልና እውን ምሕታት ፅቡቅ እዩ። ሕቶ ምሕታት ንዝርርብ የደንፍዖ እዩ። ኩሉ ግዜ ሓቲትካየስ ሰብ ስቃ የብለካ እዩ ነቲ ሕቶ ምላሽ ክህበካ እዩ። ዋላ እኳ ብዛዕባ ተእስቲቲ ክዘራረብ እንተዘይደለየ እታ ናይ መጨረሻ መልስስ ብዛዕባኡ ክዛረብ ኣይደልኒ፣ ብዛዕባኡ ክሰማዕ ኣይደልኒ ንዝብል ግብረ መልሲ እኳ ሓደ ክፋል ናይቲ ምላሽ እዩ። ምክንያቱ እቲ እዋን እቲ እንታይ ኢና ንሕና ክንርዳእ ዘለና ሰዓት እቲ እዚ ምቹእ ግዜኡ ኣይኮነን ብዛዕባኡ ክንዛረብ ማለት እዩ። ስለዚ ግዜን ቦታን ሓሪና ካልእ ግዜ ንክነዛራርብ ዕድል ይህበና ማለት እዩ። ስለዚ እቲ ሕቶ ምሕታት ሓጋዚ ነገር ምዃኑ ክንርዳእ ይግባአና እዩ። ማዕረ ክንደይ ፅቡቅ ትበሃል ከም ዘለካ ክትመዝን ከዓ ይሕግዝ እዩ። እንድሕር ዘይተሓትት ኮንካ ግን ንስቅ ኢልካ ሓደ ወገን ተዛራባይ ሓደ ወገን ሰማዓይ ጥራሕ እንድሕር ኮይኑ ክንዲምንታይ ሒዝሎ ክንዲምንታይ ተረዳዲእካ ኣለካ ኣብቲ ሓሳብ እውን ወይ ተሰማሚዕካ ትጓዓዝ ኣለካ ወይ እውን ብንፁር ሰሚዕካ ኣሎ ከይፈለጥካ ኢካ ትጓዓዝ ማለት እዩ። ሰማዒካ ማዕረ ክንደይ ይርዳእካ ከም ዘሎን እንታይ ዓይነት መልሰ ግብሪ ከም ዝህበካን ክትመዝን ይረዳእካ እዩ። እንድሕር ሕቶ ተሓትት ኮንካ ሰማዒካ ዝህበካ ርኢቶ ከዓ ኣብ ግምተ እቲኻ ብዝያዳ መልእኽትካ ከም ዘነፅርን ምስቲ እትሪኦ ምዕባለታት ኣካይዳካ ክተመዓራር ከዓ ይረዳእካ እዩ። ስለዚ ከም ውፅኢቱ ድማ እቲ ድሕሪ ገምጋም እትዛረቡ ቃላ ዝያዳ ውፅኢታውን ምስቲ ኩነታት ብግቡእ ዝሳነን ዝዛመድን ጌርካ ክትቅርቦ ከዓ ይሕግዝ እዩ። እንድሕር ተሓትት ኮንካ ብፍላይ እቲ ጌስቸር ዘርኢ ሰብ ብናይ ገፁ ድዩ ወይ ኣብ ምንቅስቃስ ናይ ኣካላቱ ዝገልፆ ነገር እንድሕር ሃልይዎ እቲ ትብሎ ዘለካ ቃላት እንታይ ስምዒታት ይፈጥረሉ ኣለውን ክትርዳእ ይሕግዝ እዩ። ስለዚ ኣብ እትሓተሉ እዋን ክምልስ ከሎ እንዳረእኻ ምዝርራብ ሓደ ካብቲ ዝተምሃርናዮ ስለ ዝኮነ ነቲ ሰብ እንዳረኣናዮ እንታይ ዓይነት ስምዒት ይፈጥረሉ ኣሎ ብከመይ ይምልስ ኣሎ ተረዲእና ምላሽ ክንህብ እሞ ከዓ ብጌጋ ዝተረዳእና ዝመስለና ነገር ኣብ ትርኢቱ እንድሕር ረኪብና ነቲ ኣቀዲምና ዝበልናዮ ፅቡቅ ጌርና ከነነፅሮን ከነማእዝኖን ይሕግዘና እዩ። ንዑ ክንገብር እግዚኣብሔር ኣምላኽ መንፈስ ቅዱስ ይደግፈና። ቀፂልና ንሪኣ እታ በር 15 እያ። ፍታሕን ኣማራፂታትን ኣመልኪትካ ርኢቶካኻ ንሰባት ብዛዕባ ሂወቶም ኣመልኪትካ ክትዛረብ ከለካ ነቶም ዘለካዮም ፍሉያት
ጸገማት ዝምልከት ናይ ፍታ ሪኢቶ ንምሃብ ድሉ ኮንካ ክትመፅእ ይግባእ። ምክንያቱ ናትካ ርኢቶ ንድሕር ዘይብልካሲ ከመይ ጌርካ ላዕልካ ሞት ሃናፂ እዮ ክትዓይ። ስለዚ ነቲ ናይ ምቕናዕ እዮ ክትዓይ ንድሕር ኬንካ ነቲ ኣቐዲምካ ዝኣክልካዮ ሓሳባት ነቲ ኣቐዲምካ ዝዘራረብካዮ ምዝርራባት ማእዝን ከተትሕዞ ክትክእል ምእንቲ ናይ ፍታሕ ክኾኑ ዝኽእሉ መራፂታት እውን ሒዝካ ተዳሊኻ መምፃእ ፅቡቅ እዩ። ሓደ ሰብ ካብ መፃብቦ ክወፃሉ ዝኽእል ርትሓዊ መገዲ ከተርእዮ እንተኽኢልካ ብዝበለፀ ፅን ኢሉ ክሰምዓካ ይድረኽ እዩ። ስለዚ ነቲ ክሰምዓና ኢልና ጥራሕ ዘይኮነስ ብሓቂ እውን ነቲ ነገር ናብቲ ክዓብዮ ደሊናዮ ዘለና ናብቲ ክቐንዖ ደሊናዮ ዘለና መንገዲ ክበፅሕ ክኽእል ምእንቲ ኣቐዲምና ብፀሎት ነቒሕና እግዚኣብሄር ብሉፅ ሓሳባት ክቕምጠልና ብኣና ገይሩ ክዓይ ክኽእል ምእንቲ ተዳሊና ኣሉ ክንመፅእ ሰናይ እዩ። ተስፋ ንስሓን ለውጥን ኣብ ምትብባዕ ወሳኒ ተራ ዘለዎም ባእታታት ስለ ዝኾኑ ከዓ ነቲ ርኢቶና እውን ሕጂ እኳ እንተዘይሰርሐ ፅባሕ ንግሆ፣ ፅባሕ እኳ እንተዘይሰርሐ ኣብ ቀፃሊ ለውጢ ከምፅእ ዝኽእል ምዃኑ እሞ ከዓ እቲ ንዓና በቲ ዝወሰድናዮ ገምጋም እቲ ብልፅ ኮይኑ ዝተረእየና ኣማራፂ ወይ ፍታሕ ኢልና እነቕርቦ ሓጋዚ ምዃኑ እሞ ከዓ ክብፃሕ ዝኽእል ምዃኑ ተስፉ ክኸውን ብረድኤት ኣምላኽ ዘይብፃሕ ነገር ስለዘየለ ከዓ ኣብቲ እዋን ጉድለት ዝተፈፀመ ነገር ንስሓ ክወስደሉን ካብኡ ክልወጥን ክንሕግዝ፣ ክነተባብዕ፣ ክንሕብር ፅቡቅ እዩ። ናይ ፍታሕ ኣማራፂታት ከተቕርብ ከለካ ናይ ኩሉ ፀገም ፍታሕ ወይ ናይ ኩሉ ሕቶታት መልሲ ከም ዘለካ መሲልካ ከይትቀርብ ምጥንቃቅ ኣገዳሲ እዩ። ምክንያቱ ንሕና ድሩታት ኢና፣ ዓቕምና ድሩት እዩ። ካብቲ ዝሰማዕናዮ፣ ካብቲ ብሂወትና ዝተመከርናዮ፣ ካብቲ ዝተረዳእና ካብታ እግዚኣብሄር ዝገለፀልና ኢና ከነቕም ንዒልና ንሓስብ። ስለዚ ትንህቦ ርእቶታት በቃ ናይ መጨረሻ ዝበለፀ ኢልና ከይነቕርቦ ከዓ ክንጥንቀቕ ይግባኣና እዩ። ትዝሃብናዮ ርእቶ ከም መበገስ ሓሳብ ከም ዝኾነ ከነነፅር ፅቡቅ እዩ። ትብፃይና ዘለዎ ሓሳባት ኣቕሪቡ ክንመያየጠሉ ክንዕድሞ ከዓ ፅቡቅ እዩ። ኣነስ ከምዝን ከምዝን እንተተገብረ ይሓይሽ ይብል፣ ከምዝን እንተተገብረ ዝበለፀ ውፅኢት ኣለዎ ይብል፣ ንስኻ ከ እንታይ ትብሊ ኢልና ናቲ ናቶም ርኢቶ ከፍስሱ ክንዕድሞም እሞ ንዕኡ እውን ክንመያየጠሉ ፅቡቅ እዩ። ናትካ ምርጫታት ምስ ነገርካ ብዛዕባ ምርጫታት ክልቲኹም ናይ ሓሳብ ምልውዋጥ ክትገብሩ እውን ኣዝዩ ሓጋዚ ስለ ዝኾነ ከምኡ ጌርና ክንሓትት ዝድግፉና ኣብነታት ገለ ክልተ ንምጥቃስ ዝኣክል ንበል ሓደ ፕሮጀክት ተሓሲቡ ነይሩ፣ ግን ኣብ ምዝርራብ ወይ ናብ ዘይተደልየ ነገር ዝኸይድ እንድሕር መሲሉ ከም ርእቶ ከተፍስስ ነቲ ፕሮጀክት ፈፂምና ካብ ምሕዳግ እንደገና ተደራዲርና ወይ ከዓ ዋጋ ዕዳጋ ጌርና እንተንቕፅሎ መረፅኩ። ንስኻ ኸ እንታይ ትመርፅ? ሕጂ እቲ ናህና ምርጫ ንነግር፣ ናይቲ ብፃይና ምርጫ ከዓ ንሓትት። እዚ ንኣብነት እዩ ከምኡ ብፕሮጀክት ተፃሒፉ ዘሎ። እዚ ማለት ኣብቲ ብሓንሳእ ክትገብሮ ዝሓሰብካ ፕሮጀክት ዘይምርዳእ እንድሕር ፈጢሩ ንክትጥቀመሉ ትኽእል ግብረ መልሲ እዩ። ኣብ ካልእ መድረኽ ናይ ህይወትና እንድሕር ኮይኑ እቲ ድርጭት እውን ነቲ ቃላት ከምኡ ተጠቂምና ኣነስ ከምዚ እንተተገብረ ይመርፅ ንስኻ ኸ ወይ ንስኻ ኸ እንታይ ትመስሉ ኢልና ክንደራደረሉ ፅቡቅ እዩ። እቲ ካልኣይ ቀዳማይ ምርጫይ ሙሉእ ስድራ ቤት ብኣካል ተኣኪብና ብዛዕባ ናይ ኣቦና ለበዋ ክንዘራረብ እዩ።
nisxaxin tay mesleka. Zi tina yi gurri xa xaynet nebel al-dara rba izmesi, al-sidra biet nukuhullu zifu'il negari. Al-zadanna bizih uwan yirreib. Al-na yi gurri xa negar, lwizih sidra, al-mizikatin, al-baqsin, al-egirgirin yi'etu. Bifillay kam limdi bizih እዚ ዊል ዝበሃል ነገር ስለዘይነፅሐ ንሕና እውን ኣይንሕግዞም ኢና ነቲ ብድሕሪት ገዲፍናዮ ንኸይድ ስድራ ኣብዚ ዘለናዮ ምሕራባዊ ሃገራት እንተርኢናዮ ግን ሰባት ገና ብሂወት ከለዉ ነቲ ንብረቶም እንታይ ንመን ክንዲምንታይ ብንፁር ኣቐሚጦም ስለዝኸዱ ብድሕሪኡ ዳርጋ ብዙሕ ዘዋጥጥ ነገር የብሎምን። ስለዚ ንሕና እውን ከምኡ ዓይነት ነገር ክንገብር ክንለማመድ ፅቡቅ እዩ። ኮይኑ ግን ኣብ ከምዚ ዓይነት ነገር ንዝፍጠር ግርጭት ከዓ ኩሉ ሳዕ ምስ ስድራ ተኣኪብካ ምግባሩ እቲ ንዝራብ ሓጋዝ ምኳኑ ናትካ ምርጫ ጌርካ ምቕራብ እቲ ብፃይካ ወይ ብፀይትካ ከዓ እንታይ ከም ዝብል ናቶም ንዕኦም ዓይናይ ሓይሽ መስሎም ከዓ ምሕታት ሓጋዚ እዩ። ዝርርብን ርትዓዊ ኣተሓሳስባን ግዘ ተባባዕካ መጠን ሰባት ኣብ ሓደ መርገፅ ተሓፂሮም ዝተርፍሉ ተኽእሎ እናፀበበ እዩ ዝኸይድ። ምክንያቱ እቲ ትገብሮ ዘለካ ኣቀራርባሲ ናትካ ርእቶ ተቐምጥ፣ ናቶም ከዓ ርእቶ ወይ ሓሳብ የቐምጥ እሞ እንዳተዘራረብካሉ እንዳተደራደርካሉ ስለ ትኸይድ ነቲ ተኽእሎ የስፍሖ እዩ። ነቲ ፀገም እትፈትሓሉ ብዙሕ ናይ ፍታሕ ኣመራፂታት ንተቕሪብ ካሎም ከምኡ ዝተፈላለዩ ፍትሓት ብኸመይ ከመዛዝኖ ኣብነት እንተ ኣርኢኻ እቲ ዝርርብ ፅቡቅ ምዕባለታት ከርኢ ይኽእል እዩ። ከምኡ ጌርና እንዳወዳደርና ሓሳባት እንዳኣከብና ክነቕርብ እግዚኣብሄር ይደግፈና። ካብዚ ብምቕፃል ንሪኣ እታ ናይ መጨረሻ ንኡስ ኣርእስቲ እያ መበል 16 ደረት ዓቕምኻ ፍለጥ ትብል እያ። እዚ እቲ ሒድናዮ ዘለና ካርእስቲ ከም ተቐዲምና ዝሓበርናዮ እቲ ልሳን ጠቢባን ሕውየት የምፅእ ዝብል ኢና ካብኡ ክንምከሮ ክንለማመዶ ዘለና ነገር ኢና ንርኢ ዘለና። ዓቕምና ክንፈልጥ ደረትና ክንፈልጥ ከዓ ፅቡቅ እዩ። ኣብ መወዳእታ ንሓደ ሰብ ጉለቱ ከተርእዮ ክትፍትን ከለካ ነቲ ንስኻ ክትገብሮ እትኽእል ደረት ከም ዘለዎ ምዝካር ኣገዳሲ እዩ። ክፍታኻ ልዒልካ ክትዛረብ፣ መፍትሒ ኮይኑ ዝተረእየካ ክትገልፅ፣ ርድዓዊ ኣተሓሳስባ ክህልዎ ከተተባብዕ እምበር ለውጢ ክገብር ከተገድዶ ኣይትኽእልን ኢኻ። ዝኾነ ይኹን ሰብ ክልወጥ ዝኽእል ነቲ ዝሃብካዮ ሓሳባት ክጥቀመሉ ኢሉ ምስ ዝሓስብ እግዚኣብሄር ረዲእዎ ነቲ ለውጢ እቲ ክበፅሖ እንተዘይኮይኑ ንሕና እቲ ኣማራፂ እቲ ንብሎ ንሓስቦ ዳኣ ነቕርብ እምበር ነቲ ሰብ ክንልውጦ ኢልና ብናትና ዓቕሚ ብናትና ሓይሊ ዝከኣል ነገር ከምዘይኮነ ክንፈልጥ እዚ እዩ እቲ ዝደረትና። እግዚኣብሄር ኣብ ክንድኡ ኮይና ክንዛረበሉ ክጥቀመልና ይኽእል ኸውን እዩ። እንተኾነ ግን እግዚኣብሄር ባዕሉ እዩ ናብ ልቢ ብፃይና ኣትዩ ንስሓ ከኣቱ ከተባብዖ ዝኽእል። ስለዚ ነቲ እግዚኣብሄር ክጥቀመልና ደልይዎ ዘሎ ነገር ንክጥቀመልና ፍቓደኛታት ኮይና ካብ እግዚኣብሄር መርሒት እንዳረኸብና እንዳፀለና ነዚ ነገር እዚ ተነቕኒዒልና ክንሓስብ ደረትና ክንፈልጥ እግዚኣብሄር ከዓ ነቲ ነዛራርቦ ወይ ክንሕግዞ ክንሕግዛ ኢልና ነዛርቦ ዘለና ኣካል ልቦም ክኸፍት ናብ ንስሓ ክመልሶም ከቕናዓሎም ክንፅሊ ይግባአና እዩ። ነቲ ኣብ መንጎ ኣምላኽን ሰብን ዘሎ ናይ ስራሕ ክፍፍል ሓዋርያ ጳውሎስ ከምዝስዕብ ብምባል ፅቡቅ ገይሩ ኣስፊሩልና ኣሎ ኣብቲ ካልኣይ ጢሞቴዎስ
قلعه معرف كفو دي 24 شاب 25 تنزيب لنا باريا اجزي الهير نقول له مهاري عقوس كهون نمبر كب اسعي بوني من الوقت اجزي الهير نحكي انت خفلت وايلو نسح انتهبه نسو نتوم تزعرتي بهدات ناجنحو فقد أملاخ تجوري إلو مش عاوزهم نساتهم كم مرحل تراجع لسان بيتو نابل بوم يمرلسيو إلو صحيح النابل سيدي كم باري عزي أجهر انتاك مكوين تسيسي قبر النازلو نقولو لوح نت نتهم فالتون ترح نت نتهم زفتونا ترح تايدا نقولو لوح نقولو مهاري نقول له عجوز حد حد جديد كم سبات درجات خفافة لنا كابكو نجرات كنوات سجن زن خلو زي الكلب سفير المال زي عبير أملاقسي مجيت أنا من الحنيان يسو كريستوس بجانا حل ذهبنا حادث سنقوان غيت أفي سيدي نحنا كم معايت أملاق بينا كم أمباسادرات كريستوس بينا ندحر أرزان درزيان مرالشن معين عندنا نحسب كنا نقول بمعر دار أنا نقول لوه نقول مهاري نقول أقص تهون يجبؤه ده عندك بقى ساي جبؤون نقول لنا خلو يومي بتارستياناتنا أكن من تاي نوزي شدرابيتاتنا أكن من تاي نوزي اللوة نريقه غير لنا نجري بزيابيهر بعين محرتي تأمتنا نزل المهرجان لنا كالجم كن نبرلو زي أيهر كرد أنا كمليشنا كزعر سنا كن نرمر نتن بلوزن لنا قلات نتن المهرجان لنا قلات كن نبرلو خمتل كالجي أيهر ندق خنا أبو ملو زي حيدنا يزل لنا تنهرتي كن نريقه بزعبة وتسيث زي كونس بزعبة أمون مخان إنا بزح كن قدس زيب بعنا عبت عينا جلت أجامات مفتح بسألات انت التدالي خلو نتحكي بفغري انت التزاري بتايو وسيت هاو مبه هل من مقبار ذكا لك خلو انت هرجيرك تسعيك مزعرخا زر يوم ملسى جبر بزي قدس أب عينا عملاق جن عود سد إخا مقلياتو جزار سنة أرأي جيرنا المخاء كل جدي سلاز مجاردي نتي سأجمع بسؤالنا نفتح بسؤالات دعنا أحنا نتحك أخاء بفقري إن تدارنا نتحل نخيط كنا تخن جبر عن نقل تحت عزز مايا في آية بس ترفع ما يعمله بس إذا الناجو شعور نحنا نريه وتصير ندحر مزيو سمعي بحر وطي زينة جفاك إزي عزير أما عالتو كدوبروي أب قبر هاريات نعرف إسرا ودي إسرا شدشتن كساب إسرا شوعاتن هاريات أولوس كنجيلو صحيح لنا الله أب قبر هاريات سفير زلو من أختي كابتي شعو زنبرو كونتات كبجسو زي قبل هاريات نعرف إسرا فقدي إسرا شدشتن كسام إسرا شوعتن كل مخري يا ريتا كل مخري أملاخ نقركم من بر زترف كلكم يا بالليل مو كابهم كل خاتكم نسوه مخاني لو معلتي ونسكر لكم على الله بزا أرأس زيعة تتصحف كالأخات فقد إسرا عند حرقنا أتتعتع مش عارفة إلى أتي جمر ارتباطاتي جنبرة تعفع أولوس نتهم دك مزامر تسويع زمع دوم معدائيس لذي كنعد كل لون سي زترف اللون نجا أي نظرون تزكع له كله نسو جريء توسي كاو أملاق نسو بايو نحناو كوم إينا نقبل جقب عنا حرز كله نتحلاف النت زي أبيه ريز وسطه أبناء تجيه
ዓላትና ብትኽክል እቲ ንሱ ዝደልዮ ውፅኢት ከም ዘፍሪ ክገብሮ ዝኽእል ከዓ ኣምላኽ። ስለዚ ንዕኡ ኢና ክንፅሊ ዝግባኣና። ውፅኢታዊ ምብዳ ኣብ መንጎ ምድጋፍን ምርታዕን ካብ ናብ ዝግበር ምዕሩግ ትልሂት እዩ ዝመስል። እዚ ትልሂት እዚ ኣብ መጀመርታ ግሕምጥ ዝበለ ክኸውን ይኽእል እዩ። ጨኒዕካ ምቕፃል ግን ዓስብ ኣለዎ። ብረድኤት ኣምላኽ ንሓቂ ብፍቅሪ ምዝራብ ክንመሃር ክንክእል ኣለና። ንሓቂ ብፍቅሪ ትዛረብ ምዃንካ ዝፍለጥ ድማ ንካልኦት ክሃንፅ ዝኽእል ጥራይ ብምዝራብ ካልኦት ንዝዛረብዎ ሓላፍነታዊ ስምዒት ፅን ኢልካ ብምስማዕ ናይ ጥበብ መምርሒታት ትጥቀም እንተኾንካ እዩ። ስለዚ እዞም ክንሪኦም ፀናሕና 16 ነጥብታት እውን ልሳንና ልሳን ጠቢባን ክኾኑልና ምእንቲ ክንምከሮም ክንለማመዶም ዘለና ነገራት እዮም። ነዞም ክእለታት እዚኣቶም ኣብ ተግባር እናውዓልና ንቡር ኣካል ናይ መዓልታዊ ዝርርብ እንድሕር ጌርናዮም ግርጭት ኣብ ዝኽሰተሉ እዋን ከም ዝግባእ ንክንጥቀመሎም ድልዋት ኮይና ክንፀንሕ ይረድኣና እዩ። ፍቅሪ ብዝመልኦ መገዲ ትብድሃሉ ክእለትና ማዕበልካ እንተኸድካ ከዓ ከምቲ ቃል ኣምላኽ ዝብለና ልሳን ጥበበኛ ሰብ ጥዕና ከም ዘምፅእ ባዕልኻ ከተረጋግፅን ክትርኢን ትኽእል ኢኻ። ነዚ ንክንገብር ነዚ ንክንርኢ እግዚኣብሔር ኣምላኽ የርዳእና ልሳን ጠቢባን ክህበና ሰናይ ፍቓድ ይኹን። ኣብዚኣ ወዲእ ኣለኹ ሳምነይቲ ምዕራፍ እዚኣ ወዲእና ኣለና። እግዚኣብሔር እንተፈቂድዎ ንሕና ውን ብሂወት እንተፀኒሕና ኣብ ቅፅል ሰሙን ሻምናይ ምዕራፍ ክንጅምር ኢና። እግዚኣብሔር ናይ ሽዑ ሰሙን ሰባት ይበለና ሓደ ወይ ክልተ ምሳኻ ውሰድ ይብል ሻምናይ ምዕራፍ ክንጅምር እግዚኣብሔር ናይ ዝነጥፍ ዘሎ ሰሙን ሰባት ይበለና።